ሰላም ጤና ስጥልኝ ውድ የሚዲያችን ተከታታዮች በሙሉ። ሚዲያችን ለእናንተ ለአድማጮቹ አካላዊና መንፈሳዊ የሆኑ የጤና ትምህርቶችንና መረጃዎችን እንዲሁም መንፈሳዊ ትምህርቶችን ይዞላችሁ ይቀርባል። በማህበራዊ ድረገጾቻችን ላይ በዩቲዩብ፣ በፌስቡክ፣ በሊንክድን፣ በትዊተር፣ በቴሌግራም እንዲሁም የመጨረሻው ደውል በተሰኘ ድረገጻችን ላይ አካላዊና መንፈሳዊ ትምህርቶችን እናቀርባለን። ይከታተሉ፣ ያድምጡ፣ ያንብቡ። የዩቲዩብ ቪዲዮአችን እንዲደርሶ ሰብስክራይብ ያድርጉ። እናመሰግናለን። ጤና ስጥልኝ ሚዲያ አገልግሎት። መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። የሐዋርያው ጳውሎስ መልዕክት ወደ ቆሮንቶስ ሰዎች ምዕራፍ 11። እኔ የክርስቶስን ምሳሌ እንደምከተል እናንተም የኔን ተከተሉ። በሁሉም ነገር ስለምታስቡልኝና ከእኔ የተቀበላችሁትን ትምህርት አጥብቃችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን ይህን እንድታውቁ እወዳለሁ። የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ማንኛውም ወንድ የእርሱን ራስ ያዋርዳል። ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የእርሷን ራስ ታዋርዳለች፣ ጸጉሯን እንደተላጨች ይቆጠራልና። ሴት ራሷን የማትሸፍን ከሆነ ጸጉሯን ትቆረጥ። ጸጉሯን መቆረጥ ወይም መላጨት የሚያሳፍር መስሎ ከታያት ግን ራሷን ትሸፍን። ወንድ ራሱን መከናነብ የለበትም፣ ወንድ የእግዚአብሔር ምሳሌና ክብር ነውና። ሴት ግን የወንድ ክብር ናት፣ ምክንያቱም ሴት ከወንድ ተገኘች እንጂ ወንድ ከሴት አልተገኘም። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። በዚህ ምክንያት በመላእክት ምክንያት ሴት በስልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ። በጌታ ዘንድ ግን ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደተገኘች ሁሉ ወንድም ከሴት ይወለዳልና። ነገር ግን የሁሉም መገኛ እግዚአብሔር ነው። እስቲ እናንተ ፍረዱ፣ ሴት ራሷን ሳትሸፍን ወደ እግዚአብሔር መጸለይ ይገባታልን? ወንድ ጸጉሩን ቢያስረዝም ነውር እንደሚሆንበት ተፈጥሮ እንኳን አያስተምራችሁምን? ሴት ግን ጸጉሯን ብታስረዝም ክብሩ አይደለምን? ረጅም ጸጉር የተሰጣት መጎናጸፊያ እንዲሆናት ነውና። እንግዲህ ማንም በዚህ ጉዳይ ላይ መከራከር ቢፈልግ፣ እኛም ሆን የእግዚአብሔር አብያተ ክርስቲያናት በዚህ የተለየ ልማድ የለንም። ነገር ግን በምትሰበሰቡበት ጊዜ ለሚጎዳ እንጂ ለሚጠቅም ስላልሆነ ይህን ትእዛዝ ስሰጥ እያመሰገንኳችሁ አይደለም። ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ ሰምቻለሁ። ይህም ሊሆን እንደሚችል በከፊል አምናለሁ። ከእናንተ መካከል እውነተኞቹ ተለይተው ይታወቁ ዘንድ ይህ መለያየት በመካከላችሁ መኖሩ ግድ ነው። በምትሰበሰቡበት ጊዜ የምትበሉት የጌታን እራት አይደለም። በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላልና፣ አንዱ እየተራበ ሌላው ይሰክራል።
ለመሆኑ የምትበሉበትና የምትጠጡበት ቤት የላችሁምን? ወይስ ምንም የሌላቸውን ታሳፍራላችሁን? እንግዲህ ምን ልበላችሁ? በዚህ ነገር ላመስግናችሁን? ፈጽሞ አላመሰግናችሁም። እኔ ከጌታ የተቀበልኩትን ለእናንተ አስተላልፍ ያለውና ጌታ ኢየሱስ አልፎ በተሰጠባት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለእናንተ የሚሆን ስጋዬ ነው፣ ለመታሰቢያ የማድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋው በምትጠጡበት ጊዜ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ፣ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስከሚመጣ ድረስ ሞቱን ትናገራላችሁ። እንግዲህ ማንም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም ባለ ዕዳ ይሆናል። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ምክንያቱም ማንም የጌታን ስጋ ሳይገባው ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል ይጠጣል። ከእናንተ መካከል ብዙዎች የደከሙትና የታመሙት አንዳንዶችም ያንቀላፉት በዚህ ምክንያት ነው። እራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን። ይኸውም ከዓለም ጋር አብረን እንዳንኮነን ነው። ስለዚህ ወንድሞቼ ሆይ ለመብላት በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። በምትሰበሰቡበት ጊዜ ለፍርድ እንዳይሆንባችሁ ማንም የራበው ሰው ቢኖር በቤቱ ይብላ። ስለ ቀረው ነገር ደግሞ በመመጣበት ጊዜ እደነግጋለሁ። የመጀመሪያው የሐዋርያው ጳውሎስ መልዕክት ወደ ቆሮንቶስ ሰዎች ምዕራፍ 12። ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ድዳ ወደ ሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል፣ ለሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል፣ ለአንዱ በዚያው መንፈስ እምነት ይሰጠዋል፣ ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል፣ ለአንዱ ታምራትን የማድረግ፣ ለሌላው ትንቢትን የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። አካል የተሰራው ከብዙ ብልቶች እንጂ ከአንድ ብልት አይደለም። እግር እኔ እጅ ስላልሆንኩ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ጆሮም እኔ ዓይን ስላልሆንኩ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል በሙሉ ዓይን ቢሆን ኖሮ መስማት ከየት ይገኝ ነበር? አካል በሙሉ ጆሮ ቢሆን ኖሮ
ማሽተት ከየት ይገኝ ነበር? ነገር ግን እግዚአብሔር እንደወደደ እያንዳንዱን በየቦታው መድቧል። ሁሉም አንድ ብልት ቢሆን ኖሮ አካል ከየት ይገኝ ነበር? እንግዲህ ብልቶች ብዙ ናቸው፣ አካል ግን አንድ ነው። አይን እጅን አታስፈልገኝም ሊለው አይችልም፣ ራስም እግርን አታስፈልገኝም ሊለው አይችልም። እንዲያውም ደካማ የሚመስሉት የአካል ብልቶች እጅግ አስፈላጊ ናቸው። የተናቁ ለሚመስሉን ብልቶች ይበልጥ ክብርን ሰጣቸዋለን፣ ደግሞም የምናፍርባቸውን ብልቶች ይበልጥ እንንከባከባቸዋለን። የማናፍርባቸው ብልቶች ግን ይህ አያስፈልጋቸውም። እግዚአብሔር ግን የአካል ብልቶችን አንድ ላይ አገጣጥሞ ክብር ለሚጎድላቸው የበለጠ ክብር ሰጥቷቸዋል። ይህንንም ያደረገው በአካል ብልቶች መካከል መለያየት ሳይኖር እርስ በርሳቸው እኩል እንዲተሳሰቡ ነው። አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ሌሎችም ብልቶች አብረው ደስ ይላቸዋል። እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም የአካሉ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሦስተኛ መምህራንን፣ ቀጥሎም ታምራት አድራጊዎችን፣ የመፈወስ ስጦታዎች ያላቸውን፣ ሌሎችን የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውንና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድቧል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ መምህራን ናቸውን? ሁሉስ ታምራት ያደርጋሉን? ሁሉስ የመፈወስ ስጦታዎች ያላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ። ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ።